EthiopikaLink ተበልሰናል ኮክቴል ፕሮግራማችን አሁን እንደቀጠለ ነው አድማጮቻችን የኢንፎቴመንት ጉዳያችን ላይ ነው ያለነው እሺ አጠራጣሪ ያሉ ታሪኮች ይነግራናል ከዛ በኋላ ደግሞ የሚያነብልንም ታሪክ አለ ይሁን አዎ በትክክል እሺ ስለ ክሬግ ሸርጎልድ ነግራችሁን ተጠራጥሬ ያለው ይሄ ታዳጊ ይሄ ሰው እንግሊዛዊ ነው የካንሰር ታማሚ የነበረ ልጅ በ9 አመቱ ህመም ገጥሞት ሐኪሞች የተለያየ መድኃኒት ሞከሩና በኋላ አልቻሉም በኋላ ተጨማሪ ምርመራ ሲደረግ የጭንቅላት ካንሰር እንደገጠመው ተነገረና በጣም ህመሙ ከባድ ነው ስለዚህ ከዚህ በኋላ በጣም ጥቂት ሳምንታት ብቻ ናቸው በህይወት መኖር የሚችለው ብለው ለቤተሰቦች ነገሯቸው ይሄ እንግዲህ በየዛሬ 32 አመት 31 አመት ገደማ ነው እና ያኔ ቤተሰቦቹ የሼር ጎልድ ቤተሰቦች በቃ ልጃችን ልናጣው ነው ግን ቢያንስ እንደው እንዲሁ ከመናጣው ታሪክ ሰርቶ ይሙት እሱም ደስ ብሎት ይሙት የመልካም ምኞት ፖስትካርዶችን ላኩለት ብለው ጥሪ ያቀርባሉ እና የዓለምን ሪከርድም ለመስበር ነው ያኔ በጊነስ ቡክ ኦፍ ወርልድ ሪከርድስ ላይ ለአንድ ሰው የተላከ የፖስትካርዶች ብዛት የመልካም ምኞት የሚገለጽበት 1,065,000 ነበር በጣም ብዙ ነው ይሄ ሪከርድ ስለዚህ ይሄን ንስበር ነበር ያሉት ከዛ በኋላ የ ቺልድረንስ ዊሽ ፋውንዴሽን የሚባል ድርጅት ደግሞ ገባበትና እንግዲህ እንደሁን እንደውም በዛ ጊዜ የሶሻል ሚዲያው ምንም አልነበረም ግን የተለያዩ በቴሌቪዥን ጣቢያዎች ሬዲዮ ጣቢያዎች አስተዋውቀውታል ነገሩን በዛ ላይ ደግሞ ዝነኞችም ገቡበት የላኩም ነበሩ ልክ ያለው ያኔ ማዶና አርኖልድ ሽዋርዚኒገር ከላኩት መካከል ነበሩ እና በጣም ሲቀጣጣል ነገሩ ሪከርድ ተሰበረ ብዙ የመላክ ግን ያ ብቻ አይደለም የሆነው ደስ የሚለው ነገር አሜሪካ ያለ አንድ ሆስፒታል ደግሞ ሊዮ ኬዙን የልጁን ናድጋ እስቲ በደንብ ህክምናን አድርግ የተሻለ ምርምር ያደረግን ስለሆነ በእናያው አይከፋም አሉ ወደዛ ተላከ ያኔ ደግሞ ወጪውን አንድ አሜሪካዊ ቢሊየነር ሸፍናሉ አሉ እና ወደዛ ተወሰደ በዩኒቨርሲቲ ኦፍ ቨርጂኒያ ሜዲካል ሴንተር ህክምና ተደረገለት በሚገርም ሁኔታ ቆየ ለረጅም ጊዜ በቃ አገገመ ከካንሰሩ የ9 አመት ታዳጊ ከዛ በኋላ የሚላከው ፖስትካርድ ግን አልቆመም እና ሪካርዱ እንግዲህ 1,065,000 ነበር አይደለም ከዛ በኋላ ግን በ 1991 በፈረንጆቹ የጊነስ መጽሐፍ ላይ ሪካርዱን ሰብሮ ሲመዘገብ 16.2 ሚሊዮን ካርዶች ነበሩ የተላኩት ከዛ በኋላ አሁንም ይሄንን ሪካርድ በቀጣዩ ማመት ሰበረና ስላልተቋረጠ ማለት ነው ሚላከው ከመላው ዓለም እንግዲህ ከኛም ሀገር ይላከ ይኖራል 33 ሚሊዮን ካርዶች ተላኩ በዚህ ብቻም አላበቃም በ1998 በቃ የመጨረሻው ሲዘጋ ዘመቻው ማለት ነው ምክንያቱም ቤተሰቦቹ በቃ ካቅማቸው በላይ ስለሆነ ፖስታ ቤቱም ካቅሙ በላይ ስለሆነ በራል ለራሱ ብቻ አድራሻ ተዘጋጅቶለት ነበር ለዛ ያንን የሚሰሩ መጨረሻ ላይ ሲዘጋ 250 ሚሊዮን ካርዶች ነው ከመላው ዓለም የተላኩት በጣም ከፍተኛ ቁጥር ነው ስራ ማለት ኮነ አዎ እንደዛም ሆኖ አሁንም አላቆመም በአጠቃላይ እንግዲህ በፈረንጆች 2013 ሲዛሬ 7 አመት አካባቢ እንግዲህ ለ25 አመታት በላይ ያላቋረጡ ብዙ መልእክቶች ነበሩ አጠቃላይ በግምት 350 ሚሊዮን ካርዶች እንደደረሱ ይገመታል እሱም ከዳነ በኋላ ወደ ሚዲያም አልወጣም ዛሬ 7 አመት ወጥቶ በቃ አስፈልግም ከዚህ በኋላ መላክ ብሏል የጊነስ መጽሐፍም በቃ ይሄን ሪከርድ ትቶታል
ጥሩ ታውጥቷል ማለት ነው። አያስ ከዚህ በኋላ ባለ 500 ሚሊዮን ሪካርድን ቢመጣ አንቀበልም። አዎ በቃ ይሄ እንደዚህ አይነት ሪካርድ አይሰራም ከዚህ በኋላ አንፈልግም ብሏል። ምክንያቱም በቃ አድካሚ ስለሆነ ማለት ነው። ምን አርገውት ይሆን? አዎ ለማስተዋወሻ በሙዚየምነት እንዲታይ ተቀምጧል። አልተጣሉም ደብዳቤዎቹ ሁሉ አሉ። የሸርጎልድ እናት መጻፍ አላቸው። ከዛ በኋላ ያው በጣም አነጋጋሪ ስለነበሩ ታሪካቸውን ያተቱበት ማለት ነው። ክሬግ ሸርጎልድ የማዘር ስቶሪ የሚል መጻፍ፣ የቴሌቪዥን ፊልሞችም በህይወቱ ዙሪያ ተሰርቶለታል። የሚያሳዝነው በቅርብ ህይወቱ አለፈ በኮሮና ምክንያት። እሺ ሌላ አንድ አጠር ያለ ነገር ደግሞ ስለ ራሺያን ሩሌት ማንሳት እንችላለን። ራሺያን ሩሌት ሲባል እንሰማለን አለ እናቃለን። ፊልሞች ላይም አለ፣ ሙዚቃዎች ላይም አለ። ሽጉጥ የሪቮልቨር ሽጉጥ ይሄ ጥይቱ የሚገባበት የሚሽከረከሩት ላይ ቀዳዳዎቹ ላይ ጥይቶች ይገቡና አሽከርክረው እነሱን ከዛ ገጥመው መተኮስ ነው። አንድ ጥይት ያደርጉና ሌላ ሁሉ ባዶ ሆኖ እንደ ድል ማለት ነው። ያው ከስምንቱ አንዱ ሊመታሽ ይችላል። አዎ ድሉ እንግዲህ አንድ ስምንተኛ የመታት ድል አለ ማለት ነው። እንደዚህ የሚቋመሩ ሰዎች አሉ በህይወት የሚያስይዙ ማለት ነው። ተኩስበታል፣ ከሞተ ሞተ ነው። ይሄ ራሺያን ሩሌት የሚባለው እንግዲህ ከስሙ እንደምንረዳው ከራሺያ እንደመጣ ነው የሚነገረው። በ1850ዎቹ 60ዎቹ አካባቢ እንደተፈጠረ ይነገራል። በ1835 ነው የሪቮልቨር መሳሪያ የተፈበረከው። ስለዚህ ከዛ በኋላ ነው ያ የመጣው። ያኔ የሩሲያ ባለስልጣናት እነዚህ ወታደሮች የጦር ኃላፊዎቹ ሲደብራቸው በቃ የሆነ መዝናኛ ነገር ይፈልጉ ነበርና እነሱ አካባቢ እነሱ የሚያዘወትሩባቸው ክበቦች ውስጥ እንደተፈጠረ ነው የሚነገረው። እና እነዚህ መኮንኖቹ ተራ ወታደሮቹን ያጫውቷቸው ነበር ይባላል፣ ለመዝናኛ ማለት ነው። ያቋምሯቸዋል፣ በእነሱ ይቋመራሉ። ያው እንግዲህ የህይወት ጉዳይ ነው። ከዛ በኋላ እንግዲህ እስከ 1910ዎቹ 20ዎቹ ድረስ በጣም ዝነኛ ሆኖ በራሺያ ብቻ ማልተ አልቆመም። ወደ አሜሪካም ወደ ሌሎችም ሀገሮች ሄዶ ሰዎች ያንን ያደርጋሉ። ቃሉ ግን በ1937 ስዊዘርላንዳዊ ደራሲ ነው ጆርጅ ሱርዴዝ የሚባል ነው የገለጸው ይሄንን። ሌሎች የተለያዩ ስሞች ነበሩ የሚጠቀሙባቸው፣ ራሺያን ሩሌት ብሎ ያመጣው እሱ ነው። ከዛ በኋላ ያው የሚታወቀው በዛ ነው። ለምሳሌ ሪሃናም አላት አይደለም? እንደዛ የሚል ዘፈን አላት። ማንዳውን የሚለው ራሺያን ሩሌት አላት። ሌሎች በብዙ ፊልሞች ላይ በብዙ ነገሮች ላይ ነው የምናየው። በጣም ብዙ አለ። በአሜሪካ ብቻ በእንደዚህ አይነት እስካሁን የሞቱ ሰዎች እስከ 2000 ይገመታሉ። በዚህ የተቋመሩ ህይወታቸውን ያጡ ማለት ናቸው። የፊልም ሰዎች፣ ዝነኞች እንደዚህ እንዳሉ እንደነበሩ ይገመታል። ማልኮልም ኤክስ የነጻነት የሰብአዊ መብቶች ታጋይ ነበር። እሱም በመጽሐፉ ላይ ጠቅሶት ነበረ። ያኔ መጥፎ ህይወት በነበረበት አስቸጋሪ በነበረበት ጊዜ ይህንን ጨዋታ እንደተጫወተ ይናገራል። እንግዲህ ያው በጣም ምን ያህል ከባድ እንደሆነ መገመት ይቻላል። በእርግጥ እሱ በኋላ ላይ ሆን ብሎ እሱ እንዳይጎዳ አድርጎ የሆነ ትሪክ ይጠቀም እንደነበረ እንደዛም ተገልጿል። ለማንኛውም ራሺያን ሩሌት አሁንም ያንን የሚያደርጉ አሉ። አሁን ራሺያን ሩሌት ያው የሽጉጥ ነገር ስለሆነ ነው እንጂ ሌሎች ደግሞ እንደዚህ ለህይወት አደጋ የሚፈጥሩ እንደ ጌም የሚጫወቱባቸው ነገሮች ግን ተፈጥሯል። ራሺያን ሩሌት ይሏቸዋል እነሱንም። ለምሳሌ አሁን እዛው ራሺያ ውስጥ ያደርጋሉ። ከዚህ በፊትም አንስተን ነበረ የትራፊክ መብራቶች ላይ ጥሶ መሄድ፣ ይህንም ይቋመራሉ። በኋላ ፖሊስ እንደውም እየፈለገ አድኖ ይዟቸዋል እንደዚህ የሚያደርጉትን። ያው አንዱ አይደለም የሚለቀው መብራቱ ከአራቱ አቅጣጫዎች ሆን ብለው ቀይ ባለበት በኩል ያው ሲቋመሩ ፍጥነት ያደርጋል። ለምሳሌ በመቶ ፍጥነት ሊሆን ይችላል።
ጥሶ መሄድ ማለት ነው። ከዛ አቅጣጫ የሚመጣ መኪና ያው ሊገጭም ላይገጭም ይችላል። ያው የድልክ እንደ ጥይቱ ማለት ነው። እንደዛ ይሄንም ራሺያን ሩሌት ይሉታል። እንደዚህ አይነት በጣም አደገኛ የሆኑ ጌም ጨዋታዎች ያደርጋሉ፣ ቁማሮች ማለት ነው። እሺ ሌላ መጨረሻ አጠር ያለ ነገር፣ መሐመድ አሊ በጣም ዝነኛ ቦክሰኛ ነበር። አሁን በህይወት የለም። ያው መጨረሻ ላይ በመጨረሻ የህይወት ዘመናቱ ህመም ላይ ነበረ፣ በህመም ተሰቃይቶ ነበር የሞተው እና ፓርኪንሰንስ የሚባለው ህመም ገጥሞት ያው እናውቃለን፣ ራሱን በደንብ መቆጣጠር ሳይችል ሲንቀጠቀጥ ማለት ነው። እና አንዱ ለዚህ እንግዲህ ባለሙያዎች የሚሉት በእርግጥ እሱ በጣም ይከራከር ነበር፣ ለዚህ ህመም የዳረገው የቦክስ ህይወቱ በራሱ ነው ይባላል። እና በኋላ ላይም ጥናት ተደርጎ ነበረ የስታቲስቲክስ ባለሙያዎች። እሱ እንግዲህ 61 ፕሮፌሽናል ግጥሚያዎችን አድርጓል። ሌሎች በጣም በርካታ የአማተር ጨዋታዎች አድርጓል። የኤግዚቢሽን ጨዋታዎች ወደ 500 የሚሆኑ የኤግዚቢሽን ዙር ጨዋታዎች አድርጓል፣ ልምምድ አድርጓል። ብዙ ነው እና በእነዚህ ሁሉ ጊዜያት 200,000 ጊዜ ቡጢ እንዳረፈበት ይገመታል። በጣም ብዙ ነው። ከ200,000ዎቹ ደግሞ ግማሾቹ ያህል ጭንቅላቱ ላይ ያረፉ ናቸው ተብሎ ይገመታል። እና የመሐመድ አሊ አንዱ ቴክኒኩ የነበረው ደግሞ በአንዳንድ ግጥሚያዎች ላይ አድርጎት የታየው ሆን ብሎ እንዲመታ መፍቀድ፣ ማስመታት ማለት ነው። ጭንቅላቱ ቅሉን፣ በተለይ ጭንቅላቱን ያስመታል። ሆን ብሎ በቃ እንዲጠነቅ እንዲይዝለት በቃ በደንብ ከዛ በኋላ እንዲጥል። አንዳንድ ቦክሰኞች ያደርጉታል፣ እሱ ግን ይህን በተደጋጋሚ ብዙ ጊዜ አድርጎታል። እና ሐኪሞች አንዱ ለዚህ ለፓርኪንሰንስ የዳረገ ይሄ ነው ሲሉት በፍጹም ሊሆን አይችልም ብሎ ተከራክሯል። ግን ያው በትክክል እሱ ይሄ ነው ለዛ የዳረገው የሚለው አልተረጋገጠም። ግን ሌሎች ጥናቶችም ያንን ነው ያረጋገጡት። ግን እንግዲህ 200,000 በጣም ብዙ ነው። ቡጢ በህይወት ዘመን ውስጥ ላይ ላይ ማሳረፍ በጣም ምን ያህል ከባድ አደገኛ እንደሚሆን የሚያሳይ ነው። EthiopikaLink